ሰላም ሰላም ጤና ይስጥልኝ ዘላለም ነኝ ከዞላ ኤጁኬሽን በዛሬ ቪዲዮአችን ደግሞ ፓወርፖይንት ፕሬዘንቴሽን በፓወርፖይንት ፕሬዘንቴሽን ቪዲዮ ተገናኝተናል ፓወርፖይንት ፕሬዘንቴሽን ለመስራት የሚያስፈልገን ነገር በዚህ ቪዲዮ እና ያለ ማለት ነው ቪዲዮን ከማየታችሁ በፊት ሰብስክራይብ ማድረግ ላይክ ማድረግ ሼር ማድረግ እንዳትረሱ ኮሜንት ካላችሁ ኤኒ ኮሜንት ጻፉልኝ መስራት አለበት መቀነስ መጨመር አለበት የምትሉት ነገር ካለ ወደፊት የምለቃቸው ቪዲዮዎች እንዲያገኙ ደግሞ የደውል ምልክቷን በመጫን ኦል ሚሊዮን በመንካት ወደፊት የሚለቀቁ ቪዲዮዎች ኖቲፊኬሽን እንዲደርሳችሁ ማድረግ ትችላላችሁ ማለት ነው ወደ ቪዲዮ ነው ወደ ቪዲዮ ስንሄድ PowerPoint like in the Microsoft Word Excel Windows 7 PC ከሆነ ያላችሁ all programs MS Office ከዛ በኋላ Microsoft PowerPoint የሚለውን መጫን ትችላላችሁ ወይ ደግሞ ስታርትን ተጭኜ ፓወር ብለው PowerPoint ይመጣልኛል ማለት ነው ፓወር ብለው PowerPoint ይመጣልኛል Windows 7ም ቢሆን whatever versionም ቢሆን ስታርትን ተጭኜ ሰርች ማድረግ ይችላል ፓወር ብዬ ማለት ነው ግን በኖርማል ሜል ከፈለጋችሁ all programs Windows 7 ከሆነ ከዛ በኋላ MS Office ከዛ በኋላ Microsoft PowerPoint የሚለውን መጫን ይችላል ማለት ነው any version ቢሆን ይሄኛው version 2019 version ስለሆነ በ2019 version separate ነው የሚያስቀምጣቸው like እንደ አንድ application ነው የሚያጫው PowerPoint ለብቻ Word ለብቻ etc ግን 2017 10 ምናምን ሲሆን ወስዶ አንድ folder ላይ ነው የሚከታቸው ማለት ነው ስለዚህ የትኛው version ቢሆን ስለሚሰራ ችግር የለው ስለዚህ እንከፍታለን PowerPoint አንችልን double click or enter it ከዛ ፕሬዘንቴሽናችን የመጀመሪያ ስንከፍተው ይሄን ይመስላል ማለት ነው ይሄን ይመስላል ላይክ ብላንክ ነው ነጭ ነው የታይትል ፔጅ ነው ይሄኛው ስለዚህ መጀመሪያ ከመጀመራችን በፊት ምንድነው እናረጋው ዲዛይናችንን መርጣለን የሆነ ነገር ከመስራታችን በፊት ዲዛይናችንን መርጣለን ሶ ዲዛይን ስንመርጥ እዚህ ጋር እንደምታዩት የ2019 version ነው 2019 version ላይ ያሉት ዲዛይኖች እነዚህ ናቸው በተረፈ ደግሞ ሌላ ከኢንተርኔት ላይ ማውረድ ትችላላችሁ አዲሽናል ቴሞች ማለት ነው አዲሽናል PowerPoint ፕሬዘንቴሽኖች ስለዚህ ከነዚህ መካከል የምትፈልጉት ምረጡ ነኝኛው ምረጡ ለዛሬ ለዚህ ቪዲዮአችን የሚሆን ማለት ነው ከዛ ከለር ከፈለጋችሁ እንደዚህ እንደምታዩት በተለያየ አይነት ከለር እዚህ ጎን ላይ ያለው እናንተ በምትፈልጉት ከለር መቀየር ትችላላችሁ ለኔ የአውቶማቲካሉ መጀመሪያ ላይ ነበረው እናርገው ከዛ እዚህ ጋር ታይትላችሁ የምትፈልጉትን ታይትል እዚህ ጋር ደግሞ ሰብታይትል ካለ ጽፋላችሁ ስለዚህ ታይትል እዚህ ጋር ሰብታይትል እዚህ ጋር ግን መስራት ይችላል ማለት ነው አንድ የኮምፒውተር የቤዚክ ኮምፒውተር ስኪል ሃንድአውት አለ እዚህ ጋር ወርድ ላይ ማለት ነው ስለዚህ ይሄንን ወደዛ እየወሰድን ፓወርፖይንታችንን እናዘጋጃለን ማለት ነው ስለዚህ ቻፕተር 1 ኢንትሮዳክሽን ቱ ኮምፒውተርስ ይላል ስለዚህ እዚህ ጋር ታይትል ላይ በዚህ ኮምፒውተር ስኪልስ ነው ሰብታይትል ላይ የሆነ ዲፓርትመንት ኦር ኮሌጅ ምናምን ካለ ማስገባት ይችላልው ካልሆነም ሰብታይትል ባይኖረውም it doesn't matter ማለት ነው ማስወጣትም ይችላልው ሰብታይትል ሚለው ሙሉ ለሙሉ በዚህ ኮምፒውተር ስኪል የሚለው አመተ ምህረት ካለው ኤክሰተራ ሌላ ነገር ምን ዲፓርትመንት እንደሆነ ኢንስትራክተሩ ማን እንደሆነ ምናምን ማስገባት ይችላልው ካልሆነም በቤዚክ ኮምፒውተር ስኪል ብቻ እንትን ማለት ይችላልው ብቻ ማድረግ ይችላልው ማለት ነው ከዛም ይቀጥለው ቻፕተር 1 ኢንትሮዳክሽን ቱ ኮምፒውተርስ ሚለው ዋት ኢዝ ኮምፒውተር ምናምን ሚለው ወደሱ እንሄዳለን ማለት ነው ከዛ ሆም ላይ ሂጄ ኒው ስላይድ ማለት ይችላልው ወይ ኮንትሮል ኤ መጫን ይችላልው ወይ ደግሞ እዚህ ጋር ራይት ክሊክ አድርጌ ኒው ስላይድ ማለት ይችላልው ኒው ስላይድ ከዛ በኋላ እዚህ ጋር ታይትሉን እከታለሁ ማለት ነው ቻፕተር 1 ነው ኢንትሮዳክሽን ቱ ኮምፒውተር ስለዚህ ስለ ቻፕተር 1 ነው የምናወራው እዚህ ጋር መጥቼ ቻፕተር 1 ኢንትሮዳክሽን ቱ ኮምፒውተርስ የሚለውን አረጋለሁ ማለት ነው ከዛ ወደ ኮንቴንት እሄዳለሁ ዋት ኢዝ ኮምፒውተር እቺ እንደ ራስናት ስለዚህ እንደዚህ አርጌ ትንሽ ከፍ አርጌ ከፈልጋችሁ ቀለሙን መቀየር ትችላላችሁ ዋሬቨር እንደምትፈልጉት ማለት ነው ከዛ ዋት ኢዝ ኮምፒውተር a computer is any calculated device machine which is electrically machine or technically but እዚህ ድረስ ይበቃል that doesn't mean that computer perform only calculation ይላል
ስለዚህ ዲፊኒሽኑን ይፈልኩት አይሆንና ትንሽ ከፍ እናደርጋለን እቺኛው እንጠቀማለን እቺን ማለት ነው ጀስቲፋይ ዋን ትንሽ ሰፋ እናደርጋለን ሞር ሃንድአውት እንዲሆን ማለት ነው ከዛ ደግሞ አሁን ይሄኛው ያስተካከልኩት ስለሆነ ያስተካከልኩት ፎንት ስለሆነ ምን ማድረግ ይችላል እዚህ ጋር ክሊክ አድርጌ እዚህ ጋር ፎርማት ፔንተር እንተላለች እሷን ክሊክ አድርጌ ከዛ በኋላ ሌሎቹን በእንደዛ መልኩ ማስተካከል ይችላል ማለት ነው ከዛ ይሄ በቂ ነው ብዬ ይሄ ላቲን ወርድ ምናምን የሚለውን አልፈልገውም ብዬ ካሰብኩኝ በቂ ነው ብዬ ካሰብኩኝ እዚህ ጋር ተዋዋለው ማለት ነው ከዛ በኋላ ወደ እሄዳለሁ እንደ ሜል ጨመረበት አሁን ፎርማት አስፔንተር ይበቃል ለዚህ ለዋትስ ኮምፒውተር እቺን ትንሽ ከፍ ማድረግ ይችላልው ይሄኛውን ፎንቱን ታይም ሮማን ማድረግ ይችላልው ትንሽ ከፍ ማድረግ ይችላልው እቺን ስፔስ ነገር መስጠት ይችላልው ዋትስ ኮምፒውተር መተላይ መጀመሪያ ጨረስኩ ማለት ነው ከዛ ስጨርስ አሁንም ኒው ስላይድ ላለው ከዛ ኢቮሉሽን ማይ ኢቮሉሽን ኦፍ ኮምፒውተር ኢቮሉሽን ጀነሬሽን ኤንድ ኮፒ እናርጋት እቺን እነዚህ ደረስ ስለሆኑ እዚህ ጋር ቡሌት ያስፈልጋቸው chapter 1 dot dot እናረጋለን ይሄኛው continued መሆኑን ማለት ነው ስለዚህ con team ብላችሁ continue መሆኑን መጻፍ ትችላላችሁ ርዕሱ ላይ ማለት ነው እዚ ኢቮሉሽን አለ ክላሲፊኬሽን ኦፍ ኮምፒውተር አለ ኢቮሉሽን ወደ ኢቮሉሽኑ ነው የምናወራው ከፈለጋችሁ አንደርላይን ማድረግ ትችላላችሁ ርዕሶቹ ላይ ማለት ነው ከዛ እዚ ጋር የምትፈልጓትን ነገር ኮፒ ፔስት ማለት ትችላላችሁ ስለዚህ ሙሉን ልሰደው ነው አሁን ጊዜ ለመቆጠብ ከምንመርጥ ችን እንዳለ ተምሩ መናረጋታለን ከዛ ትንሽ ፎንቷን ትንሽ ከፍ እናረጋታለን ይሄ ወደ ጎንም ሰፋ ወረታችም ሰፋ በኋላ ፕሮጀክተር ላይ ስለሆነ ብዙ ጊዜ ይሄ ነገር እንትን የሚለው እንዲታይ ትንሽ ሳይዟን ከፍ እናረጋለታለን ማለት ነው ስለዚህ ኢቮሉሽን አለ እዚህ ጋር ኢቮሉሽን ከዛ ኢቮሉሽን ኤንድ ክላሲፊኬሽን አለ ስለዚህ ስለ ኢቮሉሽኑ እናወራለን ማለት ነው ከፈለጋችሁ ቡሌትም ማድረግ ትችላላችሁ እነዚህ ነገሮች ላይ ማለት ነው ቡሌትም ማድረግ ትችላላችሁ ስለዚህ ይሄንን ኮፒ ያርኩኝ ፔስት ልበለውና እቺ ኮንቲኒዩስ ለምትቀጥል ድጋሚ ላለመጻፍ ማለት ነው ከዛ ጀነሬሽን አለ generation of computers እንደዚህ አርገ generation እና ማስተካከል ይችላል ማለት ነው የሚቀጥለው generation ስለሆነ ከዛ ጽሁፉን አላመጣሁትም አይደል ለዛኛው የሚያስተካከልኩት የዛን ፔስት አደርጋለሁ ከዛ ታይም ሮማን አለ ከፈለኩ ደግሞ ከነዚህ ፎርማት አስፔንተር ብዬ እንደዚህ ማስተካከል ይችላል ማለት ነው ከዛ ትንሽ ከፍ አደርጋታለሁ ይበቃል እቺኛ አንደርላይን ነው
ከዛ ባይ ዲፎልት የመጣች ስለሆነ ላጠፋ ትችላለች ችግር የለም ወይ ደግሞ አጠፋታለሁ ማለት ነው ሁለተኛ አሁን ስንተኛ ፔጅ ላይ ድረስኩ ማለት አራተኛ ፔጅ ላይ ሶስተኛ ሶስት ፔጅ ሰራሁ ማለት ነው አሁን እቺ ኮፒ ብዬ ፔስት ብዬ ልቀጥል ፈርስት ጀነሬሽን ድጋሚ ከመሰሩ ፎርማት ፔንተር መጠቀም ይሻላል የምትፈልጉት ትልቀት ከፍ ማድረግ ትችላላችሁ የእንትኑ ማለት ነው አሁን ሚያንስ መስሎ የሚታያችሁ ከሆነ እነዚህን ከፍ ማድረግ ትችላላችሁ ርዕስ ርዕሶቹ ማለት ነው ይሄኛው በቂው ነው ስለዚህ እነዚህ ያረኩኝ ይቀጥላለሁ ማለት ነው ስለዚህ ምንድነው አሁን እዚህ ጋር ታይም ኒው ሮማን ስናደርገው ብዙ ጊዜ የተሻለ ነው እናንተ የምትፈልጉትን ፎንት መምረጥ ትችላላችሁ በተረፈ እዚህ ጋር ያለው ርዕስ አለ ከላይ ታይትል አለ ከዛ ይሄኛው እንደ ሰብታይትል ስለሆነ የሆነ ቦልድ አድርጌ ከፍ ማረጋችሁን አትርሱ ማለት ነው እንደዚህ ያለ ይቀጥላል ማለት ስለዚህ ይበቃናል ለእንትኑ አንድን ጨምርና እሺ አንድን ጨምርና ይበቃናል ማለት ነው ሰከንድ ጀነሬሽንን ጨምረው እዚህ ጋር ፎርማት ፔንተር እንደለው ሰከንድ ጀነሬሽን እዚህ ጋር መጣሁት ከዛ ላጥፈው ኮፒ ፔስት ነው ያለው ኮሎት ኮንትሮል ሲ ኮፒ ኮንትሮል ቪ ፔስት ማለት ነው የሾርት ካት ያ እንትን የዊንዶውስን ሾርት ካት የምትፈልጉ ከሆነ ቪዲዮ አለ ሾርት ካት ላይ ሰራሁት ቪዲዮ እሱን መለስ ብላችሁ ማየት ትችላላችሁ ማለት ነው እንደዚህ በቂው ነው እንደዚህ ያርኩኝ ያስተካከልኩኝ ይሄዳለው ማለት ነው ከዛ መጨረሻ ላይ ሰጨርስ አሁን ምንድነው እዚህ ጋር እንደምታዩት ላይአውቶቻቸው እዚህ ጋር ስንመጣ እዚህ ጋር ታይትል ስላይድ የሚላለ ታይትል ስላይድ ማለት የመጀመሪያው ፔጅ ናት ከዛ በኋላ ያሉት ደግሞ ታይትል እና ኮንቴንት ያለ ይቀጥላል ማለት ነው ስለዚህ የተለያየ ደግሞ ኢሜጅ ለሁለት ጎን ኢሜጅ ካላችሁ እነዚህ መጠቀም ትችላላችሁ የተለያየ አይነት እንትኖች አሏቸው ማለት ነው የስላይድ አይነቶች አሉ ብላንክ አለ ባዶ አለ ኤክስትራ ማለት ነው እዚህ ስካውን እየተጠቀምናቸው ታይትል ስላይድ የሚለውን ለመጀመሪያ ተጠቅመናል ሁለተኛ ደግሞ ታይትል ኤንድ ኮንተንት የሚለው ስካውን እየጻፈን ኮፒ ፔስት ያደርግን ያስተካከልን ይሄድንበት ማለት ነው ስለዚህ ፎንቱን እንዲታያችሁ አድርጋችሁ መስራት ትችላላችሁ ከዛ መጨረሻ ላይ ሲጨርስ ቴንክ ዩ ነው የሚመጣው ስለዚህ ኒው ስላይድ ለዋለሁ እዚህ ጋር ትጽፋላችሁ ቴንክ ዩ ብላችሁ ትጽፋላችሁ ከዛ እዚህ እንትናስ ቡሌት ያስፈልገው ምንም ከዛ በኋላ ደግሞ ይሄ ላይክ ታይትል ምናምን አያስፈልገውም ማለት ስለዚህ ራይት ክሊክ ታደርጉና ላይው ላይ ራይት ክሊክ ታደርጉና ምን አረጋዋለሁ የስላይዱ እንት ላይ ሂጄ ላይአውት ላይ ሂጄ ላይአውቷን መቀየር ነው ወደ ምን ቀይራታለሁ ወደ ብላንክ ማለት ነው ላይአውት ላይ ሄድና ብላንክ ለዋለሁ እቺተና እዚህ ጋር ቴንክ ዩ ስለዚህ እቺን ቴንክ ዩ ሰሌክት አረጋውና ምን ትጋት ሄዳላችሁ ወርድ አርት ጋር ትሄዳላችሁ ወርድ አርት ጋር የምትፈልጓትን ትመርጣላችሁ ማለት ነው ላይክ እንደዚህ ይቺኛው ቴንክ ዩ እናጠፋታለን ከት ብትሏት ትሄዳለች ከዛ ሰሌክት ታረጓትና ከፍ እናረጋታለን ማለት ነው ሳይዟል እንደዚህ ከፍ እናረጋዋለን ኢንተር ትሉታላችሁ ሙቭ ታረጉታላችሁ በሌፍት ክሊክ ይዤ ማለት ነው ከዛ እናተልቃታለን እንደዚህ በቂ ነው እስከምንለው ድረስ ማለት ነው
ستبر مفلار قاعد نزي يبقى قلبي يمسك كونه እንደዛ ቆማ ለማጥራው ሌላ መቀየር የምትፈልጉ ከሆነ ደግሞ እዚህ ጋር ሼፕ ፎርማት ክሊክ ካረጋችሁበት በኋላ ሼፕ ፎርማት ላይ ሄጄ የምፈልገውን መቀየር ይችላልው ማለት ነው። ሰለክት ካታረጉትና ወይ ደግሞ የታችኛውን ብቻ ለምሳሌ መቀየር ይፈልግ እንደዚህ አድርጌ የታችኛውን ቀይራታለሁ ማለት ነው። ሌላኛው ላይ የታችኛው ላይ እንደምትፈልጉት ማድረግ ትችላላችሁ እንደምትፈልጉት። ከዛ በኋላ ቴክስት አውት ላይን ቴክስት ኢፌክትም ላይክ ግሎምና ማድረግ ትፈልጉ እንደዚህ ግሎም ማድረግ ይችላልው ማለት ነው። እንደዚህ ቴንክ ዩ ላይ እዚጋ ቴክስት ኢፌክት ለሄጄ ግሎው ከዛ በኋላ መፈልጋተን ግሎው ማድረግ ይችላልው እንደዚህ ማለት ነው። ጨረስኩኝ። ከዛ በኋላ ምን እንደው ማድረገው ስሰሩ ኖርማል ፒሲ ላይ የሚሰሩ ከሆነ ምን ማድረግ አትርሱ ሴቭ ማድረግ አትርሱ ማለት ነው። ሴቭ ካላረጋችሁት ሙሉ ለሙሉ ስለሚጠፋባችሁ ማለት ነው። ሴቭ ሳታደርጉ መብራት ቢሄድ የሰራችሁት ስራ ሙሉ ለሙሉ ስለሚጠፋ መጀመሪያ ሲጀምሩ ሴቭ ማድረግ ትችላላችሁ ማለት ነው። ኮንትሮል ኤስ ከዛ በኋላ አዲሽናል ስራ ሰሰሩ ኮንትሮል ኤስ ይያላችሁ ቢሮ አንዴ ሴቭ አስከተባለ በኋላ ኮንትሮል ኤስ ወይ ደግሞ እዚች ጋር ሴቭ መተላለች እሷን እየነካችሁ መሄድ ነው። አዲሽናል ስራ ሰሰሩ ጨረስኩኝ። ስለዚህ የጨረስኩትን F5 እጫነና ፉል ስክሪን ነው የሚያደርግልኝ። F5 ተጭኛ ያዋለው ማለት ነው። ቤዚክ ኮምፒውተር ስኪልስ ይላል። ከዛ በኋላ ይታያል አይታይም የሚለው ነው። በዛው ቼክ ለማድረግ እንደዚህ ያረኩኝ ቼክ አረጋዋለሁ ማለት ነው። ከዛ መለሳለሁ። እቺኛ አንሳለች ብዬ አሰብኩኝ። ሌላ አዲሽናል መጥጨምሩት ነገር ካለ ላይክ ፕሬዘንቴሽን ከሆነ ፕሬዘንቴሽን ስም መጻፍ ካለባችሁ እዚህ ጋር አዲሽናል ላይክ አዲስ አበባ ኢትዮጵያ ጅማ ኢትዮጵያ ዋሬቨር ነው ማለት። ከዛ በኋላ ደግሞ አመተ ምህረትን ምናምን መጻፍ ካለባችሁ አዲሽናል ነገር መጨመር ስለፈልጋላችሁ እኔ አስፈላጊ ስላልሆነ ምንም የጨመርኩበት ነገር የለም። ታይትላችሁ ላይ እናንተ ሲዩተብል ነው የምትሉትን ትጨምሩበታላችሁ ማለት ነው። ከዛ በተረፈ ደግሞ ላይ ያለው አንሷል በያሰብኩኝ ትንሽ ቦልድ የሚደረግ ከፍም ይበል እዚህ ድረስ በቂው ነው። ከዛ እቺን እየተጫንኩኝ የሁሉንም ለማስተካከል ማለት ነው። ኒዮና 28 ነው። ከዛ ካፒታል ሌተር ነው ያኛው ካፒታል ስለሆነ በሄ በ32 እና ስኪ ነው ፎርማት አስፔንተር ቦልድ ያረኳቸው ነው። ሴቭ ላግ ከዛ ኮንትሮል ኤፍ ልጫና ድጋሚ ነው። አሁን እንዴት ነው የተሻለ ነው አይደል ከቀደሙ? እንተናቸው ፎንታቸው የሚለያይም ከሆነ በኋላ ላይ የተለያየ ነገር ስለሚያመጣ ፎንታቸውን ቼክ ታደርጉታላችሁ ታይም ሮማን መሆኑን። ከዛ በኋላ ደግሞ ትክክል አንድ አይነት ነገር መሆኑ አንድ አይነት መሆናቸውን ቼክ እናደርጋለን ማለት ነው። እንደምታዩት ከላይ ያሉት አንድ አይነት የሆነ ወጥ የሆነ ነገር አላቸው። አንደኛው ትለያለች። ከተለየችው ፕሬዘንቴሽን ስታቀርቡ በኋላ ላይ ስለምትለይ እዚህ ከዚህ ኮፒ ፔስት አድርጌ መውሰድ ይችላል ችግር የለም። አሁን ቼክ እናርገው። እንደምታዩት ጥሩ የሆነ ፓወርፖይንት ነው ማለት ነው። ከዛ መጨረሻ ላይ ወደ ትራንዚሽን እና ወደ አኒሜሽን እንሄዳለን። ወደ ትራንዚሽን እና አኒሜሽን ስንሄድ አኒሜሽን የምንለው ላይክ ፉል ስክሪን ካረግን በኋላ እንትናችን ቀስታችንን ስንነካ ባዶ ይሆንና በኋላ ቀስታችን ስንነካ የሚመጣ ይሆናል ማለት ነው። ለምሳሌ አፒየር የሚለውን ብንጫን ሺፍት F5 እዛ ያለውን ዙም ለማድረግ ማለት ነው። ከዛ እንደምታዩት ከዚህኛው ወደዚህኛው ስመጣ ባዶ ነው። ከዛ ግን ልክ ቀስቴን ስነካ ምን ትሆናለች ማለት ነው? ቴንክ ዩ የምትለው ተመጣለች ማለት ነው። ኢት ጀስት አፒርስ አይደል? ኢት ጀስት አፒርስ
ከዛ ፌል የምትለዋን ደሞ እናያት ፌል የምትለዋን ላይክ ኢራ ፒርስ ግን ትንሽ በፌል ነው የሚመጣው ፍላይ ኢን የምትለዋ እንደምታዩት ከላይ ነው የምትመጣው fly in float in fly in news ከታች ነው አይደል የመጣው float in ደግሞ የምትለው እዛው ላይ appear ለማድረግ ትፈልጋለች split የምትለው wipe የምትለው shape የምትለው ከዚህ ብዙ ናቸው ከነዚህ መካከል የምትፈልጉትን ትመርጣላችሁ ማለት ነው ይሄም ይሆናል ይሄም ሊሆን ይችላል ይሄም ሊሆን ይችላል ይሄም ሊሆን ይችላል ስለዚህ እቺኛው random verse የምትለውን ላርጋት ነኝ ሰነከ ተመጣለች ማለት ነው ከዛ በኋላ ደግሞ ትራንዚሽን ከአንድ ወደ አንዱ ሲሄድ ለምሳሌ አሁን እንደምናየው የክስለው ቀጣታ ነው አይደል ቀጣታ ነው እየተቀያየረ ያለው ስለዚህ ይሄንን ለመቀየር የምትፈልጉ ከሆነ ትራንዚሽን ላይ ተሄዱና ይሄንን መቀየር ትችላላችሁ ስለዚህ ለመጀመሪያው F5 ተጭኚ የክስለው ይሁት የመጀመሪያው ነው እንትን ያለልኝ ስለዚህ ሁሉንም ለማድረግ እዚህ ጋር ተመጡና Ctrl A ትጫናላችሁ ሙሉን ሰሌክት ያደርጋል ከዚህ እቺኛዋን አፕላይ አደርግባታለሁ F5 ፍለውና አሁን ይት ሲቀየር የሆነ ትራንዛክሽኑ ለየት ያለ ሆነ ከቀድሞ ማለት ነው ከቀድሞ ለየት ያለ ሆነ ወደ እዚህኛው ንሂድ ሙሉን እናርገውና ለየት ያለች እናርግ እቺ ከዛ F5 ልጫን እንደምታዩት ከስር ነው የሚመጣው ስቀየረው ከስር የመጣ ነው የሚመስለው ማለት አይደል ከስር ከስር this is a transition ማለት ነው ትራንዚሽኑ ይሄኛው ነው ትራንዚሽን የምንለው እዚህ በምንፈልገው ማድረግ እንችላለን አሁንም ኮንትሮል A እያንዳንዱን እዚህ ጋር አድርጋችሁ የምታደርጉ ከሆነ ለእያንዳንዱ ስላይድ ስለሚሰጠው ለሁሉም ማድረግ የምትፈልጉ ከሆነ ኮንትሮል A መጫን አለባችሁ ከዛ በኋላ የምትፈልጓትን ታረጋላችሁ ማለት ነው F5 ጫናለሁ አሁንም የተለየ እንዲሆን ማድረግ ትችላላችሁ ማለት ነው ስለዚህ ለእናንተ ስዩታብል የሆነው ማድረግ ትችላላችሁ ግን በጣም ትራንዚሽን አኒሜሽን አታብዙበት በጣም የሚያስጠላ ይሆናል ማለት ነው ስለዚህ ቀለል ያለ ነገር ለማድረግ ሞክሩ አሁን ዊንዶ 10 ላይ ደግሞ አሁን ለምሳሌ ከርተንስ ምትላለች የመጀመሪያውን እንደ ከርተን ማድረግ ፈለኩኝ ከዛ ሌሎቹን በሺፍት አረግና ጂያ ፑሽ የምትለውን ማድረግ ፈለኩ ስለዚህ ሴቭ ላርገው F5 ልጫን ከዛ ይወት የመጀመሪያው እስላይ ከርሰን ሳራል የመጀመሪያው ሾው ሲጀምር አይነት እንደ መጋረጃ አይነት ይመጣል ከዛ በኋላ የሚቀጥሉት ደግሞ ከስር ከስር እንዲመጡ ተደረጉ ማለት ነው ስለዚህ ይሄኛው ትራንዚሽን እና ከዛ በኋላ የመጨረሻው ደግሞ እያንዳንዱ እንትለ ጽሁፍ ላይ ሲሆን ደግሞ አኒሜሽን ማለት ነው ይችኛው ቴንክ ዩ የምትለው በአኒሜሽን የተሰራቸው ሌሎቹ ግን ይሄ ከስር የሚመጡት የሚመስሉት ደግሞ በምር የተሰሩት በትራንዚሽን የተሰሩት ማለት ነው ስለዚህ እንደዚህ አድርጌ መስራት እችላለሁ ማለት ነው ስለዚህ ዋናው ፖይንት ምንድነው እያንዳንዱ እዚህ ጋር የምንሰራቸውን ከላይ ያሉትን ፎንታቸውን ማመሳሰል እዚህ ጋር ፎንታቸውን ሳይዛቸውን ማመሳሰል እዚህ ጋር የሚያሉትን ላይክ እንዲታይ ተደርጎ በጣም ጥቅጥቅ ያለ መሆን የለበትም ብዙ ኮንቴንት በአንድ ጊዜ የምንከትበት ከሆነ በኋላ ላይ ፕሮጀክተር ላይ ስናረጋው እኛ መናነበው ከሆነ ሌላም ሰው እንዲያነብ የምንፈልግ ከሆነ የመቴ ቻንስ ዝቅ ያለ ስለሆነ ከፍ ከፍ ያለ ፎንት መሆን አለበት ማለት ነው እንደምታዩት እዚህ ጋር እንዳለው ከዛ እናንተ ደግሞ በምትፈልጉት በሌላ ካስተማይዜሽን መስራት ትችላላችሁ ማለት ነው እያንዳንዱ ፒክቸር ኤክስትራ መክተት የምትፈልጉ ከሆነ እዚህ ጋር ኢንሰርት የምትለው ፒክቸር አለ ቻርት የምትፈልጉ ከሆነ ቴብል የምትፈልጉ ከሆነ እያንዳንዱ ላይ መጨመር ትችላላችሁ ማለት ነው ለምሳሌ አሁን አዲስ ስላይድ እናርገና እዚህ ጋር ቴብል መክተት ብፈልግ እዚህ ጋር መጥቼ የምፈልገውን አይነት እዚህ ጋር እንደምታዩት ቴብል ክሬት ማድረግ እችላለሁ ማለት ነው የምፈልጋትን ጽሁፎች እየጻፍኩኝ እኔ በምፈልገው መልኩ ካስተማይዝ አድርጌ መስራት እችላለሁ ማለት ነው ቴብል ቻርት ደግሞ ኢንሰርት ላለሁ እዚህ ቦታው በሊድና ከዛ በኋላ ቻርት ከቻርት መሃል ኮሎምናር ከሆነ ኮሎምናር የመጀመሪያው
ከዛ በኋላ እዚህ ጋር ከፍተልኛል እዚህ ጋር ምን አለ የምፈልገው ልክ እነዚህኞቹ እነዚህ ምንድናቸው የምትሉት ከሆነ የወርድ እና የኤክሴል ቪዲዮዎች አሉኝ ከዛ በፊት ስለ ቻርት አጠቃላይ ማወቅ ያለባችሁ ነገር ስለሚያሳውቋችሁ ወደ ኋላ ተመለሱና የወርድ ሲሪስንና የኖርማሊ ኤክሴል ሲሪስ ማየት ትችላላችሁ ማለት ነው እዚህ ጋር የምፈልገውን አመተ ምህረት ብጽፍ እዚህ ጋር እንደዚህ አድርጌ ከስተማይዝ ባረጋቸውና ባጠፋው እዚህ ጋር እንደምታዩት ተቀየሩ ማለት ነው ከስራ ያሉት አመተ ምህረቱ የሚሆንና በከለር አርጎታል ቻርት ታይትል ይለኛል እንደዚህ አድርጌ የምፈልገውን ታይትል ጽፌ ፓወርፖይንት ላይ ምን ማድረግ እችላለሁ ማለት ነው ቻርት መክተት እችላለሁ ማለት ነው እዚህ ጋር የምፈልገውን የርዕስ መጻፍ እችላለሁ ማለት ነው ጂቲፒ ቻርት ብዬ መክተት እችላለሁ እዚህ ይሄኛው ዲዛይኑን ኤክስትራ መቀየር መፈልኩ ሆነ ክሊክ ታደርጉበትና እዚህ ጋር ፎርማት እንተለው ለሂጄ የምፈልገውን እዚህ ጋር የጽሑፎቹን መቀየር እችላለሁ ወደ ሞ ቻርት ዲዛይን ለሂጄ እዚህ ጋር በመፈልገው አይነት መልኩ ካስተማይዝ ማድረግ እችላለሁ ማለት ነው ስለዚህ ቼንጅ ካለርስም የምፈልጋቸው አይነት ካለር ቼንጅ መቀየርም እችላለሁ ማለት ነው ካልሆነ ደግሞ ምን ማድረግ እችላለሁ ኖርማል ቀጥታ ወርድ ላይ ሰራውትን ኮፒ ፔስት አድርጌ ማምጣት እችላለሁ ወይ ደግሞ በስክሪንሾትም ማምጣት እንችላለን ማለት ነው ቻርት ስለዚህ ይሄኛው ሲታብል ነው ብዬ አሰብኩኝ ካለሮቹ በደንብ እንዲታወቁ ትንሽ ዙም ማድረግ ከፍ ማድረግ የምትፈልጉ ከሆነ እዚህ ጋዛችሁ ከፍ ታደርጉታላችሁ ማለት ነው ከዛም ሌላ አንድ ቻርት እንስራ እዚህ ጋር እንደምታዩት ኢንሰርት ላይ ሂጄ ቻርት እናም ከመል እዚህ ጋር ምን አለ ስለ ፒክቸሮቹም ስለ ምኖቹም ሾርት ካቶች አሉ በእነሱ መጠቀም እንችላለን ማለት ነው ፓይ ቻርት እንስራ ደግሞ ፓይ ቻርት እዚህ ጋር እንደምታዩት ሴልስ አለ ከዛ በኋላ ኳርተሮች አሉ ፈርስት ኳርተር ሰከንድ ኳርተር ኤክሰትራ ከዛ በኋላ የምፈልጋትን ከስተማይዝ ከሆነ ይሄኛውንም ዲቴይል ማወቅ የምትፈልጉ ከሆነ የት መሄድ ትችላላችሁ ማለት ነው የወርድና የኤክሴል የሰራዋቸው ላይ ተመልሳችሁ እዛ ላይ ስለ ቻርት ማወቅ ትችላላችሁ ማለት ነው ሴልስ ቻርት ትንሽ ዙም እንዲሆን ፈለኩኝ ስለዚህ ኮሎሙናርም ሰራሁኝ ከዛ ደግሞ ፓይ ቻርትም ሰራሁኝ ማለት ነው ስለዚህ አዲሽናል ሌላ ቻርቶች የምትፈልጉ ከሆነ ብዙ አይነት ቻርቶች ነው ያሉት ላይን ቻርት አለ ባር ቻርት በጎኑ አለ ላይክ እንደ ምድረን ጋንት ቻርት አይነት ማለት ነው በእንደዚህ አይነት መልኩ ያረጋችሁ መስራት ትችላላችሁ ማለት ነው እንደዚህ ያረግን መቀጠል እንችላለን ማለት ነው ስለዚህ ቻርት እንደዚህ ማስገባት ስለላ ቴብልም ሌላም የምፈልገው ስማርት ቻርትም ካለ ኤክሰትራ ኖርማል ፒክቸርም ካለ እንደዚህ ማስገባት ይችላል ማለት ነው ስለዚህ ሌላ ፒክቸር ደግሞ ኖርማሊ እቺን ክሊክ አድርጌ ፒክቸርን ክሊክ አድርጌ ከኮምፒውተር ላይ ካለበት ቦታ ማምጣት ይችላል ሌላው ሽን ደግሞ ምንድነው ላይክ እኔ የምፈልጋትን ቦታ ማስገባት የምፈልከው ለምሳሌ ይሄንን ፒክቸር የዲስክቶፕ ፔን ባክግራውንድ ማለት ነው እንትኔ ላይ ማስገባት ፈልኩኝ ፓወርፖይንት ላይ ስለዚህ ምንድነው ማረጋው ፕሪንት ስክሪን የምትል ኦፕሽን አለች ምኔ ላይ ኪቦርድ ላይ ፒአር TSC ምትል ማለት ናት ፕሪንት ስክሪን እሷን ምን አረጋለሁ ማለት ነው ክሊክ አረጋለሁ እሷን ክሊክ አረጋለሁ እሷን ክሊክ አረኩ በኋላ እንደ ምንድነው የምትሆነው እንደ ኮፒ ነው የምትቀመጥልኝ ፔንት ላይ ውስጥ ክሮፑን አማረግ ይችላልው ሙሉ ከሆነሽ ደግሞ ምን ማረግ ይችላልው እዚህ ጋር መጥቼ ፔስት ማለት ይችላልው ማለት ነው ኮንትሮል V ስለዚህ እንደምታዩት ምን አድርጎታል ስክሪን ሻት አድርጎ ከዛ በኋላ ወደ ፓወርፖይንት ያመጣልኝ ማለት ነው እዚህ መፈልገው ፒክቸር እንደዚህ አረጋግኝ ማምጣት ይችላልው ሌላ ደግሞ ምን አይነት ቱል አለች ስኒፒንግ ቱል ምትላለች በሷ ምን ያለ ማለት ነው እንደዚህ አርጌ መፈልገው ያው እንዲያምር ነገር አርጌ እንደዚህ አርጌ አስቀባውለሁ እረስፈለታለሁ ከዛ ደግሞ መፈልገው ፒክቸር ፎርማት ላይ እጄ ፍሬም እናም ማስቀባትን ፈልክ ከሆነ ከብ እንዲሆን መፈልክ ከሆነ እዚህ ጋር እንደምታዩት የተለያየ አይነት ፍሬሞች አሉ በእነሱ ፍሬሞች በመጠቀም እኔም በመፈልገው ለኔ ሱተብል በሆነው መልኩ ምን ማድረግ እችላለሁ ማለት ነው ዲስፕሌይ እንዲሆን ማድረግ እችላለሁ እንደዚህ አድርጌ ማለት ነው ከዛ ነው ፉል ስክሪን እንየው የተሻለ ፒክቸር ነው አይደል ከእንትኑ
የተሻለ ፒክቸር ነው ማለት ነው። እንደምታዩት የተሻለ ነው ለፕሬዘንቴሽን ለማስተን ለማለት አሪፍ አርገን ለመስራት ማለት ነው። ሌላ ደግሞ ስክሪንሾት ለማድረግ ሌላ ሜተር ምን አለ? ስኒፒንግ ቱል መተላለች። እቺኛው ስኒፒንግ ቱል መተላው እቺኛው ምን እንደምታረግልኝ የምፈልጋተን ፖርሽን ብቻ ምን ታረጋግልኛለች? ሴሌክት አረጋ ስክሪንሾት ታረጋግልኛለች። ለምሳሌ እነዚህ ሰዎች ብቻ ነው የፈለኩት እኔ ስክሪንሾት ለማድረግ እነዚህ ሰዎች ነው የፈለኳቸው። ስለዚህ እንደዚህ አረኩኝና ትንሽ ከላይ ከፍ ብዬ ሌፍት ክሊክ ይዤ እቺ ፕላስ ምልክቷን እንደዚህ አረጋ ሴሌክት አረኳቸው ማለት ነው። እነሱ ሰዎች ብቻ ገቡ። ከዛ በኋላ ሴቭ አረጋ በፒክቸር ማስገባት ይችላልው ግን ለማፍጠን ኤዲት ኮፒ ብዬ ከዛ እዚህ ጋር መጥቼ ኮንትሮል ቪ ፔስት ማድረግ ይችላልው ማለት ነው። ትንሽ ከፍ አረጋቸዋለሁ እኔ በምፈልገው ፎርማት ማለት ነው። ከዛ እዚህ ጋር መጥቼ እኔ የምፈልገውን አይነት ፍሬም መርጥለታለሁ ማለት ነው። እንደዚህ አድርጌ ርዕስ ካለ ርዕስ አደርጋለሁ ሴቭ አረጋቸዋለሁ። ከዛ በኋላ ፉል ስክሪን አድርጌ ማየት ይችላልው ማለት ነው። እንደዚህ ያረኩኝ እንትኔን ቻርቴን በቴብል በቻርት በተለያዩ ነገሮች ማሳመር ይችላል ማለት ነው። ከመጀመሪያ F5 ተጭኜ ብናየው በከርቴን ይከፈታል የመጀመሪያው። ከዛ በኋላ የሚቀጥሉት እንደምታዩት ጽሑፎቹን ማስተካከል አየ በተለያየ አይነት መልኩ። ከዛ በኋላ ቴብል እንዴት እንደምናስገባየን ቻርት የኮልምናር ቻርት የፓይ ቻርት ከዛ በኋላ ፒክቸር ደግሞ እንዴት አድርገን ስክሪንሾት አድርገን እንደምናስገባ ከራሱ ፒክቸርም ከሆነ ፒክቸር የምትለውን ተጭኜ ቦታው ጋር ሂጄ ማስገባት እችላለሁ ማለት ነው። እንደዚህ አድርጌ መስራት እችላለሁ ማለት ነው። እዚህ እቺ ፒክቸር የምትለውን ለማየት እንዴት እንደምትገባ ለማየት ከፈለግን እዚህ ጋር ዝም ብዬ ስክሪንሾት ልፍጠርና መጀመሪያ እቺን እንደ አዲስ ላርጋት እዚህ ጋር እንደዚህ አድርጌ ስክሪንሾት ላርጋ ሴቭ ላርግ። አንድ ሁለት ልበለው። ከዛ ወደ ፖፕ ፖይንት እንዴት እንደምናስገባ ድራግ ኤንድ ድሮፕ ማድረግ እችላለሁ ወይ ደግሞ እዚህ ጋር ክሊክ አድርጌ ፒክ የምትለዋ ላይ እጅትና እንደምትወት ፒክቸር የምትለዋስ እጅትና አሁን ስክሪንሾት ያደረኳት እሷን ደብል ክሊክ አድርግባታለሁ። ምን ታደርጋለች ማለት ነው? ወደ ፓወርፖይንት ትገባለች። ከዛ በምፈልጋት መልኩ ከፍ ዝቅ አረጋታለሁ። መፈለግ ከሆነ ፍሬም መርጠለታለሁ። ከዛ በኋላ እንደዚህ አድርጌ ምን ማድረግ እችላለሁ ማለት ነው? ዲስፕሌይ ማድረግ እችላለሁ ማለት ነው። ከዛ እያንዳንዱ ልክ ቴንክ ዩ እንደምትለዋ ፒክቸሮቹ ልክ ሲመጣ ባዶ እንዲሆንና እያብራራሁ እንዲመጣል የመፈልግ ከሆነ አኒሜሽን ላይ ሂጄ የምፈልገውን አኒሜሽን እመርጥለታለሁ። ላይክ ፍላይ ኢን እንደዚህ። ከዛ ልክ መጥቼ እንደምታዩት ፒክቸሩ ጋር ስደርስ ባዙር ነው እያወራሁ ምናምን ቀስቷን ስነካት ምን ትሆናለች ማለት ነው? ተመጣለች ማለት ነው። እንደዚህ አድርጌ ማስተካከል እችላለሁ። ላይክ ቴንክ ዩ ማለት ነው። እንደ ቴንክ ዩ እዚህ አኒሜሽን መክተት ትራንዚሽን መክተት አየን። ከዛ በኋላ ኢንሰርት ላይ ቴብል መክተት ፒክቸር መክተት ቻርቶችን መክተት አይተናል። ከዛ በኋላ ደግሞ ላዩ ላይ ደግሞ እዚህ ጋር የሆነ ጽሁፍ መጻፍ የምትፈልጉ ከሆነ ምን ማድረግ እችላለሁ? ቴክስት ቦክስ አምጥቼ ቴክስት ቦክስ ድሮ አድርጌ ቴክስት ቦክሱ ላይ ጽሁፍ መጻፍ እችላለሁ ማለት ነው። እንደዚህ አድርጌ እዚህ ፒክቸር ላይ ጽሁፍ መጻፍ ስትፈልጉ ምን እጠቀማለሁ ማለት ነው? ኢንሰርት ላይ ቴክስት ቦክስ የምትለውን እጠቀማለሁ። ከዛ በኋላ የምፈልጋትን ከለር እየቀየርኩኝ ኤክሰትራ እጠቀማለሁ ማለት ነው። እንደዚህ አድርጌ በምፈልገው ከለር ቴክስት ከለር ዋን በምፈልጋት እያረኩኝ እንዲታይ በሚሆን ማለት ነው እያረኩኝ እንደዚህ መጻፍ እችላለሁ ቴክስት ላይ ማለት ነው። ስለዚህ እንደዚህ ያረጋችሁ ከስተማይዝ ማድረግ ትችላላችሁ። ከዛ አሁን ኖርማል ስላይድሾው ሲሆን ብዙ ጊዜ ምን ይገባልታል? ፔጅ ነምበር አለው። ሶ ፔጅ ነምበር ለመክተት ኢንሰርት፣ ከዛ እዚህ ጋር ፔጅ ነምበር የምትላለች ኢንሰርት ስላይድ ነምበር፣ እሱን ክሊክ ታደርጋላችሁ። ከዛ ስላይድ ነምበር የምትለዋን ክሊክ አደርጋለሁ። ዴት ኤንድ ታይም የምትለዋንም ክሊክ ማድረግ እንችላለን። ከስር ዴት ኤንድ ታይም ዲስፕሌይ እንዲሆን ማለት ነው። አፕላይ ቱ ኦል እዚህ ጋር እንደምታዩት እዚህ ጋር ስላይድ ነምበር መጣ። ከዛ ደግሞ እዚህ ጋር ምን መጣ?
የዴቱ መጣ ማለት ዛሬ 11:30 2021 ነው ማለት ነው። ከዚህኛው animation fly in ተደረገለት አለስ ማለት ነው። ቀደም animation ስለ ተደረገለት እጅጋ ጽሁፉ መጥቶ ነበር። ስለዚህ አሁን ምን ተጨመረ? ስላይድ ነምበር ተጨመረ፣ ቀኑም ተጨመረ። እንደዚህ አድርጌ ካስተማይዝ ማድረግ ይችላል። እንደዚህ አድርጌ መጀመሪያ ፒክቸሩን እንዲመጣ ከዛ ጽሁፉን እንዲመጣ ማድረግ ይችላል ማለት ነው። እንደምታዩት የመጨረሻ ቴንክ ዩ መጣ። ስለዚህ የመጨረሻ እንየው F5 ፍለጫን ከመጀመሪያ ጀምሮ በምን ተከፈተ? በካርቴን ተከፈተ። በዚህ ኮምፒውተር ስኪልስ ከዛ ምን ይላል? አንድ ይላል፣ ሁለት፣ ሶስት። እንደምታዩት ስላይድ ነምበር ተካቶበታል ማለት ነው። ቴብል አለን፣ ኮሎምናር ቻርት አለን፣ ፓይ ቻርት አለን፣ ፒክቸር አለን። ፒክቸር ጽሁፍ ጽፈናል። የተለያዩ ፒክቸሮች በተለያዩ ፍሬም አለን። ከዛ መጨረሻ ላይ ቴንክ ዩአችን አለ ማለት ነው። ስለዚህ እንደዚህ አድርጌ የፓወርፖይንት ፕሬዘንቴሽን መስራት እንችላለን ማለት ነው። ለተመራቂዎች ደግሞ ለኖርማል ለዲግሪ ይሁን ለማስተር ሲሆን መጨረሻ ላይ ፕሬዘንት የምታደርጉበትን የፓወርፖይንት አይነት ደግሞ እቺ ጥር መጠን ብላ ማለት ነው፣ እሷን በሌላ ቪዲዮ አዘጋጅላችኋለሁ ወደፊት ማለት ነው። ይሄ ግን አጠቃላይ ፓወርፖይንት ለመስራት አጠቃላይ እንደ ኦቨርቪው ሊሆናችሁ እንደ መጀመሪያ ሊሆናችሁ ይችላል። እዚህ እናንተ ይሄን ቪዲዮ በማየት ብቻ ፓወርፖይንት በአሪፉ ቆንጆ አድርጋችሁ መስራት ትችላላችሁ ማለት ነው። እናንተ በምትፈልጉት አይነት ካስተማይዜሽን፣ እናንተ በምትፈልጉት አይነት ዲዛይን ማለት ነው። አሁን የፈለኳትን ዲዛይን መርጬ ነው። እናንተ በሌላ በምትፈልጉት ዲዛይን መስራት ትችላላችሁ ማለት ነው። እስካሁን ስለቆያችሁ እስካሁን ስለተከታተላችሁት ቪዲዮን አመሰግናለሁ። በተረፈ ኮሜንት ማድረግ የሆነ የሚጨመር የሚቀነስ ነገር አለ ብላችሁ የምታስቡት ካለ ኮሜንት ማድረግ እንዳትረሱ፣ ሰብስክራይብ ማድረግ እንዳትረሱ፣ የደወል ምልክቷን ተጫኑ። ወደፊት የምጭናቸውን እንትኖች ቪዲዮዎች እንዲደርሳችሁ ኖቲፊኬሽን ማለት ነው። ላይክም ማድረግ እንዳትረሱ። እስካሁን ስለቆያችሁ ታንኪዩ። ወደፊት በሌላ ቪዲዮ እንገናኛለን። ቻው።